ለዩ የፋሲካ ፕሮግራም ኢስተር ኮንፈረንስ በኖርዌይ ኦስሎ ከተማ የጌታችን የኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ በፈረንጆቹ የቀን አቆጣጠር ማርች 29 30 31 እንዲሁም ኤፕሪል 1 ለተከታታይ 4 ቀናት የሚቆይ ለዩ መንፈሳዊ ፕሮግራም የኢትዮጵያና የኤርትራ ወንጌላውያን አብያተ ክርስቲያናት ህብረት በኖርዌይ ከፕሬዘንስ ኦፍ ጋድ ኢንተርናሽናል ቤተክርስቲያን ጋር በመተባበር በአይነቱ ልዩ የሆነ መንፈሳዊ ፕሮግራም አዘጋጅተውልታል። ሁላችሁም ይህንን በረከት እንድትካፈሉ ተጋብዛችኋል። ወደዚህ መንፈሳዊ ፕሮግራም ቦታ ስትመጡ ያላመኑ ወገኖችን ይጋብዙ። በለቱ የእግዚአብሔር ነቢይ ሱራፌል ደምሴ በቦታው በመገኘት በእግዚአብሔር ጸጋ ያገለግላሉ። የእግዚአብሔር ቃል በሙላት ይሰበካል። የማያዩ አይኖች ይበራሉ። የማይሰሙ ጆሮች ይሰማሉ። አንካሶች ይዘላሉ። የታሰሩ ይፈታሉ። ለእግዚአብሔር የሚሳነው ነገር የለም። የፕሮግራሙ አድራሻ ኢክበርግ አይደር ቲሻል አዳራሽ ኦስሎ ኖርዌይ። ከዚህ የሚበልጥ ነገር ታያለ። ፕሬዘንስ ቲቪ ቻናል።